የምታዩት እናት በ2015 ዓመተ ምህረት ወደዚ ወደ አዲስ አበባ ገስታውስ ገብታ ነበር የሚገርማቹ ለረጅም ዘመን የኤችአይቪ ኤርስ በሽታ ታማሚ ነበረች ብዙ ቦታ ሄዳ ታይታ ይሄ በሽታ በደም ውስጥ እንዳለ አረጋግጣ ነበር የምትታወቅበት መታወቂያውም ይሄ ነበር የሚገርመው የእግዚአብሔር ሰው ጋር ገባችና የእግዚአብሔር ሰው እንደዚህ አላት ከዛሬ በኋላ ደምሽ በክርስቶስ ደም ተቀይሯል አላት እንደዚህ አለችኝ ወጥቼ ሄጄ ስመረመር ኤችአይቪ የለብሽም ነፃ ነሽ አሉኝ ቆማቹ ለጌታ ክብር አምጡ እስቲ ማን ብርስምሽ ተስፋነሽ ይባላል ምን ነው የሚያምሽ አንቺ በፊት በፊት እንመለ 2009 ነው መዳኒቱን ጀምሪ ተብዬ ጀመርኩት ግን 2015 ሚያዝያ 15 ገስታውስ ገባው ከዛ ተፈወስኩኝ የገባውት ገስታውስ ግን ለሰው ነበር የገባውት አንድ በአለም ያለች ነበርሽ ባሏ ትቷት ተቸግራ ተርባ አንቺ ጉዳይሽ እዛ ነው የሚፈታው ብዬ እጃት መጣሁኝ የሷም ጉዳይ ተፈታ እኔም ተፈወስኩኝ ጌታ ነው ጌታ ተቀመስ ሃሌሉያ አሁን ኤችአይቪ የለም የለም እኔ ምንሽ እንደው በኤችአይቪ በሽታ ተሰቃይቶ ላሉ ሰዎች የምትዩ ጉዳይ ካለሽ እኔ የምለው ጉዳይ ወደ ጌታ ነው ገስታውስ ግቡ ችግራችሁ እዛ ይፈታል ነው አለቀ ገር የለኝም አጭር ነው ግልጽ ነው እጃችሁን ከፋርጉ ሲያለ እንዲህ ይሆናል በሌሎች ሰዎች የማይደገም ነገር ባንተ ይጀምራል አሜን ልዩ ፈውስ ይሆናል አሜን ልዩ ፈውስ ይሆናል አሜን ልዩ ደስታ ይሆናል አሜን አንሳነ ኢየሱስ አይልም ኢየሱስ ናይ ሰላም በይ እሺ እንዲህ ያለችኝ እኮ ነው የእኔ የኤችአይቪ መፈወስ ብቻ ሳይገርም የገባውበት ጉዳይ በጣም የጉበት ካንሰር ምትታመም ሴትና ልቧን የሚያማት ሴት ነበረች እህቴ ናት አለች አንተ እንደዚህ አልክ ከዚህ ሰዓት ጀምሮ ይሄ የጉበት ካንሰር የለም ልቧንም አያማትም አልክ ሄዳ ስትመረመር ጉበት ካንሰሩ የለም ነፃ ነሽ ተብላለች ጌታን አመስግኑ ያለች ነው ታውን ተፈወሰች ቤቷም ባሏም ጥሏት ሄደው ባል ተመልሶ ገባ ቤት በስሟ ካርታ ገዝቶ ሰጣት አዲስ አበባ ቆማቹ ለጌታ ክብር አምጡ እስቲ ቆይ ቆይ ኢየሱስ ጌታ ነው አጠገብ ያለውን ገፋ አርግና ስራውን የሰራው እግዚአብሔር ነው በለው አንዳንዱ የሆነ ከኪሱ ያወጣ ነው የሚመስለው እዚህ ውስጥ ያለ ይያለች ይያለችም ሰምታችኋል አይደለ ኤችአይቪ ተፈወስኩኝ የጉበት ካንሰር ጓደኛዬ ተፈወሰች ከልብ በሽታ ተፈወሰች ምንም የላትም ነበር ትዳሯ ተበትኖ ነበር የእግዚአብሔር ሰው ጸለየ ትዳሯ ተቃና ሶስተኛስ አሁን ቤት የራሷ ካርታ ያለው ቤት አዲስ አበባ ላይ አላት ከዚህ በላይ ታምራት አለ ቆማቹ ጌታን በጮህት በልልታ አክብር እስቲ አለርታ ጅብጨባቹ ሰማ ሲ15 አመተ ምህረት ወደ ሆስፒታል ሄደን ይሄን ልጅ በመሐፀኗ ይዛ ያለ ባለቤቴ ስንሄድ ቼክስ ታደርግ እንዲተባለ በመሐፀኑስ ውስጥ ያለ ይሄ ጽንስ አቀማመጡ ትክክል አይደለም ኦፕራሲዮን መደረግ አለብሽ ይሄ ልጅም በህይወትም ላይኖር ይችላል የሚል ዜና ሰማች እነሱ ግን እንዲህ ብለው መጡ አይሞትም እግዚአብሔር የቀባው ሰው ሐዋርያው ጋር እንደዳለን ብለው አመኑ መጡ የሚገርመው እንደዚህ አሉኝ ጉባኤ ቁጭ አለንና እግዚአብሔር ራሱ ካገኘን ያገኘናልን አንተ መጣህና እንደዚህ አልክ አዋጁ ተገልብጧል ተወልዳላችሁ አልክ ያ ወልደው መጡ ቆይ ምንድነው ግሩም የምትለው ወልደው መጡ ድገምስ ሐክሞች ምን አሉ አይወለድም ኦፕራሲዮን መደረግ አለብሽ የተባለ ምራፍ አቀማመጡ ትክክል አይደለም የተባለ ጽንስ ያ ቆንጆ ልጅ ወንድነው አዎ ወንድነው እግዚአብሔር አድርጎልናል ልጃችንን ዛሬ ታቅፈናል እግዚአብሔር ደግሞ ሲያደርግ የተጠቀመበት የእግዚአብሔር ባህሪ ሐዋርያው ነው እኛ እግዚአብሔር ሰርቶልን እንዴት ዝም እንላለን እኛም ተደስተናል ለሱም ስጦታ ይዘን መተናል ይላሉ ነው ጉባኤ ቆማቹ ለጌታ ክብር እየሰጣቹ ይሰጡታል ስጦታውን ቆማቹ ለጌታ ክብር እየሰጣቹ
ጌታ ለልልታ ጭብጨባ ለጌታ እስቲያም ጽብሩ ቅድሚያ ተወስም ዘመስ ሃሌሉያ እስቲ አሜን ያ ምሽ ነው ያዕቆብ ነው አዎ ያዕቆብ ነው ያ ሰሽ ነው አዎ በሰዓቱ አክሞች የጠየቁ ነው አዎ አክሞች እንደ አክሞች አፍ ይወጣ ነው አራ ለጌታ ክብሬታል ይችላል አለርታ ጅብጃባ ሃሌሉያ አንዴ ቁጭ በሉ እስቲ አፖስትል እግዚአብሔር የሚቀበለውና የማይቀበለው መስዋዕት አለ ዝም ብለህ ጉባኤ ነው እንዴ ያደረኩ እንጂ ገንዘብ በክሎ ይታወቃል እንዴ በክሎ ይታወቃል ሄድ ገምት ከፈለክ እኬ ቁብር ነው ምገርም ነው ይችላል ايه حكموتش انداي بلا بساتو يتيقوا لنا اه 15 نو اه ليكو 10 شي جيتان كاز دسته بزو شي كون مسطو ما وقال بمو دي منتن نو منا قربو مسوايت جيتان مياز دسته كونه استي امين يمنا قربو مسوايت جيتان دس سكالو ما انا قرباله امين عندانو جيتا ايقبلونكو مياز طلا شتا يالو مال مازا ايه بيت دسي بلا امين استي امين የሰራዊት ጌታ እግዚአብሔር ሆይ ስለዚህ ቤተሰብ እስቲ ጌታን አመስግኑ ሲ አለርታ ጭብጨባችሁ ስማ